የታላቁ ኢትዮጵያ ዳሴ ግድብ 96 በመቶ መጠናቀቁ ተገለጸ የታላቁ ኢትዮጵያ ዳሴ ግድብ አጠቃላይ ግንባታ ሂደት 96 በመቶ መጠናቀቁን የታላቁ ኢትዮጵያ ዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተር የሆኑት ዶክተር አረጋዊ በሬ ተናግረዋል ምክር ቤቱ በህብረት ችለናል በሚል መሪ ቃል ለታላቁ ኢትዮጵያ ዳሴ ግድብ መገናኛ ብዙሀን ያላቸውን ሚና የሚዳስስ የምክክር መድረግ ከመገናኛ ብዙሀን ከፍተኛ ላፊዎች ጋር በስካይላይት ሆቴል የምክክርና የውይይት መድረክ እያካሄደ ይገኛል በመድረኩ ላይ ንግግር ያደረጉት የምክር ቤቱ ዋና ዳይሬክተር ዶክተር አረጋዊ በሬ ከ13 ተርባይኖች ውስጥ ሁለቱ ሙሉ በሙሉ ወደ ስራ ገብተዋል ቀሪዎቹ ደግሞ 11 የሚሆኑት በቅርቡ ይጀምራሉ ብለዋል ኢትዮጵያ በአባይ ወንዝ ላይ ለመጠቀም ለአመታት እያለ ምንም ጥረት የቆየች ሲሆን በአሁኑ ወቅት ከቁጭት ተሻግራ ፊቷን ወደ ልማት ካዞሮች 13 ዓመታት ቆጥረዋል ባንጻሩ በአባይ ላይ ብቸኛ ተቃሚ የሆነችው ግብጽ የተለያዩ ስራዎችን ስሰራ ቆይታለች ግብጻውያን አባይን በተመለከተ ከ20 በላይ ሙዚቃዎችን ማውጣታቸው የተገለጸ ሲሆን ኢትዮጵያ ውስጥ ስለ አባይ የተሰሩ ሙዚቃዎች ከ2000 እንደማይበልጡ ተገልጿል ኢትዮጵያ በአባይ ወንዝ ሀብቷ ላይ ያላትን ተጠቃሚነት ለማረጋገጥ በይፋ ወደ ግንባታ ስራ ከገባች በኋላ የተለያዩ ዲፕሎማሲያዊ ትግሎችን እያደረገች ትገኛለች ባለፉት ተከታታይ ዓመታት በተከናወነ የውሃ ሙሌት 443 ቢሊዮን ሜትሪክ ወይም ግድቡ ከሚይዘው ጠቅላላ የውሃ መጠን ከግማሽ በላይ የሚሆን የውሃ መጠን ማያ ያስተሽባል ከመቃብር ላይ ብረት የሰረቀ ወጣት ተያዘ ከሰው መቃብር ሀውልት ላይ ብረቶችን እየቆረጠ ሲሰርቅ የነበረው ግለሰብ በቁጥጥር ስር መዋሉን የሀረር ፖሊስ ኮሚሽን አስታውቋል በሀረር ከተማ ከሚገኘው መቃብር ስፍራ ላይ ለሐውልት ተብለው የሟችን ማነት የሚገልጽ ጽሑፍ ከያዙት ብረቶች ላይ በተለያዩ ጊዜያት እየቆረጠ በኪሎ ሲሸጥ የነበረው ግለሰብ በቁጥጥር ስር መዋሉ ተገልጿል ግለሰቡ ከተለያዩ መቃብሮች ላይ የቆረጠውን ብረቶች ለመሸጥ ሲል በአካባቢው ህብረተሰብ ለአቦከር ሮዳ ፖሊስ መረጃ በመስጠትቱ ወዲያውኑ ከነ ኤግዚቢቱ መያዙን የአቦከር ፖሊስ ኃላፊ ኮማንደር ዜዳን ቶፊቅ አስታውቋል ሲል ፖሊስ ኮሚሽን አስታውቋል ብራንሸት የነበርኩ